ሰላም ጤና ይስጥልን ክብራትና ክብራት ተመልካቾቻችን፣ ይህ ጀግበል መልቲሚዲያ ፕሮዳክሽን እያዘጋጀ በሂባ ቲዩብ እናንተ የሚያደርሰው የመጋቢት 28 2013 የሂባ አዳዲስ የዜና ሰዓታችን ነው። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አደርጋለሁኝ። መልካም ቆይታ። አርእስተ ዜና፣ ሳውዲ የኮቪድ-19 ክትባት ያልወሰዱ ምዕመናን ወደ መካ እንዳይገቡ ከለከለች። አቃቤ ሕግ በነ ጀዋር መሐመድ ላይ በዝግ ችሎት ምስክር ላሰማ ጥያቄ ውድቅ አደረገ። ሱዳን በዳርፉር 40 ሰዎች መገደላቸውን ተከትሎ የአስቸኳይ ጊዜ አዋጅ አወጀች። ወደ ዝርዝር ዜና እናልፋለን። አቃቤ ሕግ በነ ጀዋር መሐመድ ላይ በዝግ ችሎት ላሰማ ያለው የምስክር አሰማም ሂደት ጥያቄ ውድቅ ሆነ። አቃቤ ሕግ ባለፈው ቀጠሮ በምስክር ጥበቃ አዋጅ መሰረት ለምስክሮች የደህንነት ሲባል ከመጋረጃ በስተጀርባና በዝግ ችሎት ምስክሮቼን ላሰማ ሲል አቤቱታ አቅርቦ ነበር። ተከሳሾቹም የመከላከል መብታችንን የሚገድብና የአቃቤ ሕግ አቤቱታ ታማኝነት የለውም በማለት የአቃቤ ሕግ አቤቱታ ውድቅ እንዲደረግ ማመልከታቸው ይታወሳል። በዚህ መሰረት የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የሕገ መንግስት ጉዳዮች ወንጀል ችሎት ጥያቄውን መርምኖ ውድቅ አድርጎታል። ችሎቱ በዛሬው ዕለት ተሰይሞ አቶ ጀዋር መሐመድን ጨምሮ ሁሉም ተጠርጣሪዎች በተገኙበት ጉዳያቸውን የተመለከተ ሲሆን አቃቤ ሕግ ባለፈው ቀጠሮ በምስክር ጥበቃ አዋጅ 699 ህዝባር 2003 አንቀጽ 4 ህዝባር 1 ሸነቀ መሰረት ለ146 ምስክሮች ጥበቃ ተደርጓል ብሎ ከመጥቀስ በዘለለ ምስክሮች ላይ የሚደርሰውን ጉዳት በማስረጃ ያላስደገፈ በመሆኑ በቂ ምክንያት ሆኖ አላገኘሁትም ሲል ፍርድ ቤቱ ምስክሮቹ በግልጽ ችሎት ምስክርነታቸውን እንዲሰጡ ብይን ሰጥቷል። ይሁን እንጂ ተከሳሾቹ የምስክር ዝርዝር ይገለጽልን ብለው ያቀረቡት አቤቱታን በተመለከተ ፍርድ ቤቱ የምስክር ዝርዝር ለምስክሮች ደህንነት መብት ጥበቃ ሲባል የምስክሮች ማንነት እንዳይገለጽ ሲል ጥያቄውን ውድቅ አድርጎታል። በዚህም መሰረት የምስክሮች ዝርዝር ሳይገለጽ ምስክርነታቸው በግልጽ ችሎት እንዲሰማ ሲል ፍርድ ቤቱ ብይን ሰጥተዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ በተለያዩ ሳይቶች በግንባታ ላይ የሚገኙ የጋራ መኖሪያ ቤቶችን የግንባታ ሂደት ጎበኙ። በጉብኝቱ ላይ የከተማ ከፍተኛ የስራ ኃላፊዎች መገኘታቸውን ከአዲስ አበባ ከተማ ፕሬስ ሰክሬታሪያት ያገኘነው መረጃ ያመለክታል። በጉብኝቱ በ9 ሳይቶች የሚገኙ የ40/60ና የ20/80 የጋራ መኖሪያ ቤቶች የግንባታ ሂደት ያሉበትን ደረጃ ነው እየተመለከቱ ያሉት። ወደ ውጭ ዜና እናልፋለን። ሳውዲ አረቢያ ወደ ታላቁ መካ መስጂድ የጸሎት ቦታ የሚያቀኑ ምዕመናን የኮቪድ-19 ክትባት የተከተቡ ብቻ መሆናቸውን አስታወቀች። የሀጅና ኡምራ ሚኒስትር ውሳኔውን ከረመዳን የጾም ወር ጀምሮ ተግባራዊ እንደሚሆን የገለጹ ሲሆን ውሳኔው ከሀጅና ኡምራ ተጓዦች በተጨማሪ ሰላት የሚያደርጉትን የሚያካትታል ብለዋል። ሚኒስትሩ ሁለተኛ ዙር ክትባት የወሰዱት በቀጥታ መግባት እንደሚችሉ የገለጹ ሲሆን አንደኛ ዙር የወሰዱት ደግሞ ከ14 ቀናት በፊት የተከተቡ መሆን እንደሚገባቸው የገለጹ ሲሆን በ2019 እስከ 2.5 ሚሊዮን ምዕመናን በሀጅና ኡምራ ጸሎት የተሳተፉ ሲሆን ባለፈው ዓመት ደግሞ በሳውዲ የሚኖሩ 10,000 ሙስሊሞች መሳተፋቸው ይታወሳል። 34 ሚሊዮን ሕዝብ ያላት ሳውዲ ከ5 ሚሊዮን በላይ ለሚሆኑ ዜጎቿ ክትባት መስጠቷን ገልጻለች። ዘገባው የአልጀዚራ ነው። ሱዳን በምዕራብ ዳርፉር ግዛት 40 ሰዎች ለህልፈት መዳረጋቸውን ተከትሎ የአስቸኳይ ጊዜ አዋጅ አወጀች። በግዛቲቱ በተቀሰቀሰ የጎሳ ግጭት በጥቂቱ 40 ሰዎች ለህልፈት መዳረጋቸውን የተባበሩት መንግስታት ድርጅት ያስታወቀ ሲሆን በግዛቲቱ አልጀኒና ከተማ ውስጥ አረብና መሳሌት ጎዛ ማህበረሰብ መካከል በተቀሰቀሰ ግጭት ቢያንስ 40 ሰዎች መሞታቸውንና ከ50 በላይ መቁሰላቸው ተገልጸዋል። ከዚህ ባለፈም በሺዎች የሚቆጠሩ ሰዎች የተፈናቀሉ ሲሆን የተባበሩት መንግስታት ድርጅት በአካባቢው የጸጥታ ሁኔታ እስከሚሻሻል ድረስ የሰብአዊ አገልግሎት እንዲሁም የሰብአዊ በረራዎች መሰረዛቸውን አስታውቋል። ከተማዋን ለሰብአዊ እርዳታ ተደራሽ ለማድረግ እንደ ዋና ማዕከል ሆና የምታገለግል መሆኑን የጠቆመው ድርጅቱ አሁን በጸጥታ መደፍረስ ምክንያት ከ700,000 በላይ ሰዎች ተጎድተዋል ነው ያለው። ባለፈው ጥር ወር በተከሰተ ተመሳሳይ ግጭት ቢያንስ 129 ሰዎች ለህልፈት ሲዳረጉ ከ108,000 በላይ ሰዎች እንደተፈናቀሉ ምክንያት መሆኑ ይታወሳል። በናይጄሪያ ታጣቂዎች በማረሚያ ቤት ላይ ጥቃት መፈጸማቸውን ተከትሎ 1844 ታራሚዎች ማምለጣቸው ተገለጸ። ታጣቂዎቹ በኮይሪ ከተማ ወደሚገኘው ማረሚያ ቤት በማቅናት ተቀጣጣይ መሳሪያ በመጠቀም የአስተዳደር ህንፃውን በማፍረስ መግባታቸው ተነግሯል። ካመለጡት ታራሚዎች መካከል 6ቱ ወደ እስር ቤት ሲመለሱ 35 የሚሆኑ ታራሚዎች ደግሞ ከእስር ቤቱ ለማምለጥ ፈቃደኛ ሳይሆኑ ቀርተዋል። ታጣቂዎቹ ተወንጫፊ ሮኬቶች፣ ተቀጣጣይ መሳሪያና ዘመናዊ ክላሾችን የያዙ መሆናቸው የተነገረ ሲሆን የናይጄሪያው ፕሬዚዳንት ድርጊቱን ሙሐመድ ቡሃሪ በስርዓት አልበኞች የተፈጸመ የሽብርተኝነት ተግባር ሲሉ ገልጸውታል። ፕሬዚዳንቱ የጸጥታ ኃይሎች ጥቃቱን የፈጸሙትና ያመለጡት ታራሚዎችን በቁጥጥር ስር እንዲያውሉ ትዕዛዝም አስተላልፏል። መንግስት ጥቃቱን የፈጸመው ከናይጄሪያ ለመገንጠል የሚንቀሳቀሰው
የቢያፍራ ህዝቦች ንቅናቄ ነው ቢሉም ንቅናቄው ግን በመንግስት የቀረበውን ክስ ውድቅ አድርጎታል። ዘገባው የቢቢሲ ነው። የኮቪድ-19 መመሪያ የጣሰው ፊሊፒናዊ ፖሊስ ስፖርታዊ ቅጣት ጥሎበት ህይወቱ አለፈ። ዳረን ማራጎ ፔራና ዳንዶ 12 ሰዓት ከሆነ በኋላ ውሃ ከሱቅ ለመግዛት በወጣበት ነበር ፖሊስ ባለፈው ሐሙስ በቁጥጥር ስር ያዋለው። ይህንን የሰዓት እላፊና የእንቅስቃሴ ገደብ በመጣሱ ፖሊስ ቁጭ ብድግ ስፖርት እያሰራው ነበር። የከተማዋ ፖሊስ አዛዥ ማርሎ ሶሪሎ ግን ፖሊሶች የጉልበት ቅጣት እንዲያስፈጽሙ አልነገርናቸውም ብሏል። የእንቅስቃሴ ገደቡን የሚጥሉ ሰዎች ምክር ተሰጥቷቸው ነው ወደ ቤታቸው የሚሄዱት ያሉት ኃላፊው፣ በእርግጥ ፖሊሱ ግለሰቡን ቁጭ ብድግ አሰርቶት ከነበረ ተጠያቂ ይሆናልም ብለዋል። ሚስተር ፔናሮ ዳንዶ ሐሙስ ማታ በቁጥጥር ስር ውሎ አርብ ሌሊት ታሞ ወደ ቤት የመጣ ሲሆን አርብ ቀን ምንም መንቀሳቀስ አቅቶት ውሎ በዚያው አሸልበዋል። ዘገባው የቢቢሲ ነው። የዕለቱ የሂባ አዳዲስ የዜና ሰዓታችን ይህንን ይመስል ነበረ። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ ያደረግኩኝ፣ ሰላም ሆነው።